يا أمارة حزب تقل يم يازك يوم دراوي خايلي لم كنبرو بزوري فوچو يتدا يترى نايبل تتناكرو بوت تاجو يغسا غسنو سيلو شالك آداويت والد جيرجيس تناكرو ككشفو يبلسك الناصرات بلاي يماران حزب تقل ودوها لالم قوتت يمي دكموت بوچنا بوست ماليا يمي چاوتو بامارا تابي لامين قصا قصو كزازو بسلت بوست تتقاق سو يسرون بليلاب كل بمركو راما لفانو يمتاقلو يمي مسلو يامرا خيز بتقل بفصوم وران دنتن دايمتا عبكروك انقليت يمي سرو دبل فيس عنديتا قاي لممسل قازيتن يا بممسل ناتكور قواري بممسل كتقل بوتا بمرجا سبب كتاقاش قار بمقنانيت انا عراشا يتاقاش چنك بسلت سب سبو بماشو لك بك عالمت ايكسم يجيقنو چنات راشو ستو كوست مرجع لماشو لك لدرون تقات لما قالت يميسرو فزوم يماي ترترو مسلو يميسرو مرزام ما بان داوش مكنيات تنكار را درجاج توش انداي قول بتو بمارك لما راخز بتقل الناس تقوكا بمي بج سايخون النسو يفلقو تا درجاج تبچا قلتون ديوت اب مدرك يدولار تماتاچو لماركاتنا تغلو غبون اندايمتا اب مدرك يامران حزب تفرو لبارنت لمشد قنكليت بميتاترو اركوسان بيهونم برغطينت لماچو كطبقوت بتقاران يتچناقف ايگنيال اسكندر نگان اطبقو يميتچوت لزي نو اسكندر گنزب يمايفلق يالچگرو لامباگن نوچ فصوم يماي رتانا لبان داوش دگمو يميان قساقس فصوم راس متاتنا فصوم تاماي مهون لأوستاس مسايو چنا لاغزازو كبار نوكلير بمهونو بامارا حزب تگل سم تلتفو بميسرو مرزا ماي وستبان داوش بتنا ببملكو كفتن ياتچت سيادر سبت مايتنا انمان اندم يادر قبت متبك يت تلمرنو تلتا في يوست بانداوشن بجي زيدت بماسر الجيمن ناقالت يخونال كتا اچالون يشالك آداويت والد جيورجيسن يقل صوف انملكت شالك آداويت والد جيورجيس سلرساتشو يصافوت يامرا خزباوي كمبار يوچر غاف سچي كبرهايلن زي لمارس كول فمينا بمجاوتي رستن يانن ينن دلستن ودر ليلي لو جگنا اسكندر نگا مسگانا ين اقربالو ينن گزو فلافينت لموطات كميتاوقو بلاي يال رفت ليت تقن يسروتن يسرا بال دربوچن ادنقالو امسگنالو اني يسرا سونين يوقتم سونين تاريخاوي نا تمرتاوي يونو ارات مصافوچم صف يالو بانگليزيمنيام بامارنيام القربنيم قطرا چو بطام بزيونو مهوراوي صفوچين اساتم يالو كا اوستراليا اوروبا نا امريكا كندا يتلاي يومي داوش لاي لبزو امتات قرب يالو صفوچم بسينين سايكر وات تولينيال اگلگلوتين كن يم مزنو بتكباري نو اوقاتين بتكبار بمال يتمسكر لينين اوقاتنا تكبارن بما ياز بوتدر ناميا بيرترا استراداريند بدبلوماسي بتبابرت منغستات نالت لتليا يو منغستات بچلو تاما كارخونيا قلقيا لو سوم يمياوكين انيم راسين يمياوكو اند تكبار سونو اوقاتين لتكباري مساري عرقين ورق كتور ميداس كيوت مادان تلالاق سمشاوش بوقاتنا بكراتيا قلقلقونين لأيتيوبيا اندنتنا الهاقري حزب فكرين بدمي اسمسكر يالله بوكيا قوسي يالله عدر باي خوني بدر كي بولتكا سرات مكويت سجل كسراتو مدك بچاساي خون وطچي سراتو لماس لغوت رجيم الناو سبسب تقلو ستين بركونين لزيو تقل بسودان النابكيني اطرفو چاردگن عندان كوني تاوچين لماس توابر هاقر بيت بدبك بگر كبچالله بجيزيو
እድሜም ትንሽ አልነበረም ደርግ ስሜን ለማጥፋት ያደረገውን ዘመቻ በሕግ ሐሰት መሆኑን አስመስክሬ አለው ባንድ ህይወት ይህንን ያህል የሥራ ውጤት ያካበተ ብዙም ሰው አይገኝም ብል ማጋነን አይሆንብኝም ለዚህም እግዚአብሔርን ከማመስገን አላቋርጥም ለዚህ ነው የመጨረሻው መጽሐፌን What a life ያልኩት ብዙ ድካምና ጊዜ ወሰደ መጽሐፍ ነው የሶስቱም መጽሐፎች ሽያጭ ለበጎ ሥራ የተሰጡ ናቸው ማሳተሚያውን በግሌ ነው የከፈልኩት የመጨረሻው ግን በአስተዋጽኦ ነው የተከፈለው አማራ ሲጎዳ የዘር ማጥፋት ወንጀል ሲፈጸምበት ከጎኑ ቆሜያለሁኝ አብይና የወንጀሉ አስፈጻሚዎችን በኢንተርናሽናል ፍርድ ቤት ለማቅረብ ሌሎች ሥራዎችን አቁሜ ለሁለት ዓመታት በጓደኞቼ ድጋፍ ጥናቱን አጠናቀን ለፍርድ ቤት አቅርበናል የኢንተርናሽናል ፖለቲካ መሰናክል አጋጥሞን አብይ አህመድ ፍርድ ቤት ገና አልቀረበም ከዚያ በኋላ ብዙ ወንጀሎች ስለተፈጸሙ ተጨማሪ ሥራዎች ይጠይቃል በጊዜው ከነበረችው የፍርድ ቤቱ አቃቢ ሕግ ጋር ለዚህ ጉዳይ በቀጥታ የተገናኘ ሌላ ኢትዮጵያዊ አላውቅም ከኔ ጋር በቀጥታ ተጻጽፈናል በእሷ ስር ከነበሩ የሕግ አዋቂዎችና የክፍል ኃላፊዎች ጋር ክሱን በተመለከተ ፕሮፌሽናል ውይይት አድርገናል ጥናቱንም ሆነ ለዚህ ጥረት ተብሎ የተሰበሰበው ገንዘብ በቤተ ክህነቱ አካውንት ይገኛል ዛሬም ከእስክንድር ሌላ ጥሪ ሲመጣብኝ ስራዬን ሙሉ ለሙሉ አቁሜ ተቀላቅያለሁኝ ራሴን ጡረታ ካስወጣሁ በኋላ ዘአፍሪካ ኢንስቲትዩት ፎር ስትራቴጂክ ኤንድ ሴኪሪቲ ስተዲስ አፍሪካ ምድር አቋቁሜ የድርጅቱ ዋና ስራ አስኪያጅ ሆኜ በመስራት ያለሁበትን ትቼ ያለ ክፍያ ሙሉ ለሙሉ ጊዜን ለፋኖ ትግል ሰጥቻለሁ የፋኖ እንቅስቃሴ ከተጀመረ በኋላ በዓለም አቀፍ ደረጃ ትግላችን እንዲታወቅ የተደረገው ከግንባሩ ምስረታ በኋላ ነው በኢንተርናሽናል ደረጃ በአውሮፓና በአሜሪካ በአፍሪካ በዲፕሎማሲያዊ ዘርፍ በይፋ ከተነገሩት ሌላ በግንባሩ ስም እኔ የፈጸምኳቸው ጊዜው ሲደርስ ይገለጻሉ በ17 ዓመቴ ወታደርነት የታጨው 3 ዓመት ከታወቀው የቀሃስ ወታደር አካዳሚ ሰለጠንኩ አንድ ዓመት አሜሪካን ሀገር አስትሮር ሌላም ቦታ ለጥቂት ወራት ተጨማሪ ልዩ ስልጠና የፈጸምኩ ወታደር ነኝ 4 ዓመት ቀሃስ ዩኒቨርሲቲ በህግ ከዚያ 2 ዓመት ኮሎምቢያ ዩኒቨርሲቲ ዶክትሬት ኦፍ ጁሪስፕሩደንስ በቴክሳስ ለፒኤችዲ ቆይቼ የእናት ሀገር ጥሪን ተቀብዬ በደርግ ጊዜ ሀገሬ ተመልሻለሁ ከዚህም በላይ በሶስት ታላላቅ ዩኒቨርሲቲዎች ፕሬሲንቶ ዩኒቨርሲቲ ኦፍ ኬፕ ታውን ቦስቶን ዩኒቨርሲቲ አፍሪካ ስተዲስ ሴንተር በተለያዩ ጊዜያት ቪዚቲንግ ስኮላር ሆኜ ተሰይሜ ምርምር ስራዎች ውስጥ ተሳትፌያለሁኝ እንደ ዛሬው ሳይሆን በቀድሞ አባቶቻችን አርበኝነት ስሜትና ስነ ስርዓት ተኮትኩቼ እዚህ የደረስኩ የዘመኑ ትምህርትና ምቾት ያለወጠኝ ኩሩ ልበ ሙሉ ኢትዮጵያዊ ነኝ የኔ አማራነት የኔ አስተዋጽኦ የኔ ኢትዮጵያዊነት በጥቂት የሴራ ፖለቲከኞች ቡድኖችና ምቀኞች የሚተች አይደለም በጠባብ እውቀት እዚህ ግባ በማይባል ልምድ ወይም አለምንም ልምድ ድንበር በዘለለ ምቀኝነት የኔን ምንነትና ማንነት ማንቋሸሽ ጊዜው አልፏል ህይወቴ ሲፈተሽ ኖሯል ምክትል ሚኒስቴር በሚኒስቴር ደረጃ ኮሚሽነር የኤርትራ ክፍለ ሀገር ዋና ተጠሪ እየነበርኩ ከሁለተኛው የዓለም ጦርነት በኋላ ያልታየ ታላቅ ኢንተርናሽናል የረሃብ ዘመቻ የመራሁ በብዙ ዓለም አቀፍ ጽሁፎችና መድረጎች እየተጠቀስኩ ከብዙ መንግስታት መሪዎች ጋር በልዑካን መሪነት ቀጥሎም ከአምስት ዓመት በላይ በኢንተርናሽናል አማካሪነት አፍሪካ እየሰራሁ ለመሪዎች ጥናት ያቀረብኩ ከታላላቅ ሰዎች ጋር የተወያየው ብዙ የተመሰገንኩና የተከበርኩ ሰው ነኝ አማራን ለማደራጀትና ማህበራቱ በአንድ ዣንጥላ ስር
ሆነው እንድታገሉ የዛሬ 8 ዓመትና ከዚያ በኋላ ከቅርብ የትግል ጓዶች ጋር አቶ ኃይለ ገብርኤል አስረስና ፕሮፌሰር ጌታቸው በጋሻው ብዙ ለሐስተላች ስብሰባዎች መርቻለሁ በመጨረሻም አንድ አማራ የሚለውን ድርጅት አዋልደናል አበይ ስልጣን ላይ ሲወጣ ድርጅቱ ከሰመ አሁን ያለው አንድ አማራ ከቀድሞ ጋር የተያዘ አይደለም ታሪክን ብትጠመዝዙት ያልኩትን ያላልኩትን እንድመች እየተረጎማችሁ ለራሳችሁ ቦታ ለማመቻቸት የምትፈልጉ ሁሉ በራሳችሁ ችሎታና መስዋዕትነት ተፈረጁ እንጂ በኔ ትከሻ ላይ ለመረማመድ አትሞክሩ ስለ እኔ ምስክርነት የተጻፈውን የተነገረውን ወይም ጠቅላላ አስተዋጽኦዬን በቅርብ እያወቁ የማይናገሩ ብዙዎች ናቸው እኔን ማመስገን እነሱን ማሳነስ ይመስላቸዋል እና የማያውቁት ደግሞ እንደ ትላንት ጓደኞቻቸው ስለሚያዩኝ እንደፈለጉ ያብጠለጥሉኛል ለእድሜ እንኳን ክብር የላቸውም ለማወቅም ለመጠየቅም አይሞክሩም ከእናንተ ጋር አልተወዳደርኩም ልምዳችን እውቀታችን አስተዋጽኦአችን ስነስርዓታችን በጣም የተራራቀ ነው በጥሮታ ጊዜ ጥሪ ተቀብዬ ወጣሁ ነኝ ጊዜ ውሱን ነው እግዜር ቀናው መንገድ ያሳያችሁ ባለቀ ሰዓት እስክንድርና ድርጅቱን ለማፍረስ ስሙንም ለማጠልሸት የሚካሄደው ዘመቻ ያለ ምክንያት አይደለም ከጀርባው ሌላ ተንኮል ከሌለው በስተቀር በቅንነት የተነገረ ትችት ነው ብሎ ለመረዳት አስቸጋሪ ነው ዛሬ አማራው ድል አፋፍ ባለበት ወቅት እስክንድር ለፋኖ አስተባባሪነት አይመጥንም ማለት አማራ ነኝ የሚል ሁሉ ሊያወግዘው ይገባል ድል አፋፍ ያደረሰን አንድነታችን ነው ጠላት ሊያጠቃ የሚፈልገው ይህንን ጥንካሬያችንን ነው ስንት ተጻፈ ለዘመናት ስንት ውይይት ተደረገ የስንት ሰው ህይወት ተፈተሸ ከዚያ ዘመን በኋላ ዛሬ ፋኖ ወደ ወሳኙ የትግል ምዕራፍ ሲያሸጋግረን ተናጋሪዎች ጸሐፊዎች አንደበታቸውንና እውቀታቸውን ከሜዳ ትግል ጋር ማገናኘት በቃታቸው ወቅት ብቅ ያለው እስክንድር ብቻ ነው የእኛንን የበለጠ የምንመጥነው ካሉ ከሞቀ የአሜሪካ መኖሪያቸውና ቤታቸው ወጥተው ለምንድነው በርሃ እንደ እስክንድር የማይገቡት እስክንድር ቦታውን ይለቅላቸዋል ተራፋን ሆኖ ያገለግላል እንመጥናለን የሚሉ ሁሉ ይውጡ ይዝመቱ ወይም አርፈው ይቀመጡ በስንት መከራ የተገኘውን አንድነት አይከፋፍሉ ምን አይነት እውቀትና መልካከት ነው በእስክንድር የሚያስቀና ማን ነው ከዲያስፖራ መካከል እስክንድር ጫፍ የሚደርስ በውጭም በውስጥም ትግሉን አስተዋውቆና አስተባብሮ መሸጋገሪያው ሊያደርሰን የሚችል የመሪነት የአስተባባሪነት ምግባርና ታማኝነት ያለው ባለንበት ወቅት እስክንድር ብቻ ነው መአድ ሲመሰረት እስክንድር መስራች አባል ነበር ከዚያም በፊት ሆነ በኋላ የተመዘገበ ታሪኩ እንደሚያሳየው እስክንድር ለአማራ ትግል መስዋዕትነት ሲከፍል የቆየው የዛሬ ተቾች የትግል ሜዳ ላይ ፈጽሞ ባልነበረበት ጊዜ ነው ዛሬ ፋኖ የባደን ማቀር በጣጥሶና የፋሽስቱ የኦሮሞማውና አውዳሚ ኃይል ደቁሶ ወደ አዲስ አበባ እየተቃረበ ሲሄድ ስልጣን የሸተታቸው ሁሉ ከየጓዳቸው በመውጣት የአማራን የህልውና ትግል ለመጥለፍና ለማድናቀፍ ብዙ የድል አጥቢያ አርበኞች አሰፍስፋችኋል ትዕግስት ይኖራችሁ በሚገባው አዲስ የፖለቲካ ስርዓት ዲሞክራሲያዊ ምርጫ ስለሚኖር ስልጣን ፈላጊዎች ድላችሁን ለመሞከር ለዚያ ጊዜ ተዘጋጁ እዚያ ለመድረስ ግን ዛሬ በአንድነት መታገል አማራጭ የለውም ከሌሎች ጀግና የፋኖ አመራሮች ጋር ሆኖ እዚያ ሊያደርሰን የሚችለውን እስክንድር ነጋን ለማሰናከል መሞከር ግን ትግሉን አሳልፎ ለጠላት መስጠት ማለት ነው ከጠላት ጋር መሰለፍ ማለት ነው አሁን ካለንበት ተነስተን ታላቁ ግባችን ላይ ያተኮረ ስራ ለመስራት ሙያ እውቀት ቅንነት ትክክለኛ የፖለቲካ አቋም ያላቸው ታጋዮችን በየዘርፉ
باستقوای ماس مارات لوسانی تقلم رافان مراچلهم کزیادا یالو تقل مولولا مولو تالاکوس اللای مالتم عرات کلولا یات کور مهنا لبد منم یلویتا فرهاد ترتاری مکفافلی لبد قورت انیات گل مهنا لبد تقرتا چن በአማራው ላይ የዘር ማጥፋት የማፈናቀል ቤተመነቶቻችን እና ታሪካዊ ቅርሶቻችን የማፍረስ ወንጀል በፈጸሙብን ላይ መሆን አለበት የአማራ እናቶችና ሴት ልጆችን በደፈሩት ላይ መሆን አለበት ርስታችንን በማስመለስ ላይ መሆን አለበት ህልውና በማረጋገጥ ላይ መሆን አለበት ትኩረታችን ከላይ የተጠቀሱትንና ሌሎችን ወንጀሎችን በአማራው ላይ የፈጸሙትንና ያስፈጸሙትን ሁሉ ለፍርድ በማቅረብ ላይ መሆን አለበት ከነዚህ ዓላማዎችና በፋኖ መሐከል ገብቶ በዚህ ያለቀ ሰዓት ሌላ ከፋፋ አጀንዳ የሚያስይዙ ላይ ጥብቅ ውግዘት መፈጸም አለበት በ120 ሚሊዮን ህዝብ ጉዳይ ላይ ጥቂት ግለሰቦች ኢምንት ናቸው ግን ከዋላቸው እነማን ተሰልፈዋል ብሎ መጠየቅም ተገቢ ነው ሁሉም ለራሱ ሲል يطافت يفان نون قرط انينت منم حايل آيا قومهم بيهونم تكيتو جم ياستنا قرو تاجن داگن بميدالا يم اسفلق مسوات النت لياس كفلنا يامران سكو قاليا رزمن دمي چل مرسات يلبتن سلوهنم باي كريو يفان نو دل ماقست النزي يموتن قاديوج يمجم ريات تأي ያቂዎች ሆናሉ ደለ ለአማራ ህዝብ መነሻችን ያማራ ህልውና መድረሳችን የኢትዮጵያ አንድነት ሻለቃ ዳዊት ወልደ ጊዮርጊስ